السلام عليكم ورحمة الله وبركاته. سلام ጤና ይስጥልኝ ውድ የቻናሌ ተከታታዮች ውድ ኢትዮ አፕ ቤተሰቦች ሁሉ ሰላም ሁሉ ተማም። እሺ ጓደኞቼ ዛሬ የማይታመን የሚገርም አፕሊኬሽን ነው ማሳያችሁ። በጣም ትወዱታላችሁ። የሚገርም ነው። በአፕሊኬሽኑ ብዙ ነገሮች እንማርበታለን። በዚህ አፕሊኬሽን ምን እናደርጋለን? ለምሳሌ ሌላ ሀገር ሳኡዲም ሊሆን ይችላል፣ ጀርመን የተለያዩ ቦታዎች ላይ ባለው ወንድሜ ወይም እህቴም ልትሆን ትችላለች እኔ እዚህ ኢትዮጵያ ውስጥ ቁጭ ብዬ እንዴት የሱን ስልክ መጠቀም እችላለሁ የሚለው ነው። ፌስቡክ የተለያዩ ነገሮችን ሞባይሉን በአጠቃላይ ኮንትሮል ማድረግ እችላለሁ። ዩቲዩብ ቪዲዮዎችንም አፕሎድ ማድረግ እችላለሁ እና የሚገርም በጣም አሪፍ የሆነ አፕሊኬሽን ነው። እስኪ በዚህ አፕሊኬሽን ምን እንደምንሰራ አሳያችኋለሁ። ለምሳሌ በዚህ አፕሊኬሽን የምናደርጋቸው ነገሮች ውጭ ያለው ወንድሜ ወይም እህቴ እንዳልኳችሁ የፈለኩትን ለምሳሌ እዚህ ጋር ቁጭ ብዬ አፕሊኬሽኑን ዲሊት ማድረግ እችላለሁ። እዛ እንግዲህ አስቡት ሌላ ሀገር ያለው ማለት ነው። እንዲሁም እዚህ ቁጭ ብዬ በቃ ሙሉ ኮንትሮል ነው ማድረገው የሱ ሞባይል። የፈለኩትን ቪዲዮዎችን ከፍቼ ማየት እችላለሁ። የፈለክ ስልክ በፈልግ እዛ አካባቢ ያለውን የካሜራ ስልኩን እዚህ ጋር ቁጭ ብዬ ካሜራውን በማብራት እዛ አካባቢ ምን እያደረገ እንዳለ ምን እንደሆነ ሁሉ ራሱ ማየት እችላለሁ። የዩቲዩብ ቪዲዮዎችንም ራሱ ገብቼ እንግዲህ በኔ ሞባይል አፕሎድ ማድረግ እችላለሁ ማለት ነው። የሱን ቪዲዮዎች እዛው እሱ ሞባይል ላይ እኔ ግን እዚህ ሆኜ በኔ ሞባይል ብቻ አፕሎድ አደረግለት እችላለሁ ማለት ነው ጓደኞቼ። ለምሳሌ ላፕቶፕ ካለን ላፕቶፓችን ላይ እንግዲህ በፍጥነት መጻፍም የተለያዩ ነገሮችን የሚያስቸግረን ከሆነ ልክ ሞባይላችን ላይ አገናኝተን በዚህ ሞባይል በሞባይላችን ላፕቶፕ ላይ የፈለግነውን ነገር በሞባይላችን በፍጥነት የፈለግነውን ነገር ማከናወን እንችላለን። እሺ አፕሊኬሽኑ ሌላው ምንድነው የሚሰራው? ለምሳሌ አንቺ ወይም አንተ ወንድሜም ሊሆን ይችላል ሌላ ሀገር ላይ እኔ ኢትዮጵያ ውስጥ ሆኜ እንግዲህ ሞባይሉ ይበላሽበት ሴቲንጉን እንግዲህ ለማስተካከል ኢሜል፣ ጂሜል በቃ ሌላ ፕሮሰስ ውስጥ አንገባ ማለት ነው። ይሄን አፕሊኬሽን ብቻ ተጠቅሞ እኔም ይሄን አፕሊኬሽን አወርድና ተጠቅማለሁኝ። ከዛ በኋላ እኔ እዚህ ቁጭ ብዬ ሞባይሉ ሴቲንግ ውስጥ በመግባት የተለያዩ ነገሮችን ላስተካክልለት እችላለሁ። እንግዲህ የተለያዩ እንዳልኳችሁ ዩቲዩብ ቪዲዮዎችንም አፕሎድ አደርግለት እችላለሁ። ያስቸገረውን ነገር በቀላሉ በኔ ሞባይል እዚህ ቁጭ ብዬ እየነካካሁለት የፈለገውን ነገር ማስተካከል እችላለሁ ማለት ነው ጓደኞቼ። ይህንን እንግዲህ ማድረግ የምንችለው አንተ ወይም አንቺ ስትፈቅጂና ስትፈቅድ ብቻ ነው የሚሆነው ማለት ነው ጓደኞቼ። በዚህ አፕሊኬሽን በጣም ምንድነው እኛ ካልፈቀርን እንግዲህ ሞባይላችሁ ውስጥ መግባት አልችልም። እኔ ካልፈቀርኩ ወይም እንግዲህ በርቀት ያለ ወንድሜ ካልፈቀደልኝ በስተቀር እሱ ሞባይል ውስጥ መግባት አልችልም ማለት ነው። እና ሌላ ነገር እንግዲህ ላድርግበት እንኳን ብል የምነካካው ነገር ስለሚያየው አይሆንም ማለት ነው። በቃ ማለት ሚስጥሩ ላይ ምናምን ብትል እሱም እዛ ቁጭ ብሎ ስለሚያየው ማለት ነው ጓደኞቼ። እና ይሄን አፕሊኬሽን ለመልካም ነገር ልንጠቀምበት እንችላለን፣ ለመጥፎም ነገር ልንጠቀምበት እንችላለን። እና ለመልካም ነገር እንጠቀምበት ብዬ ነው ማሳያችሁ ይሄን አፕሊኬሽን። ወደ ዛሬ ቪዲዮአችን እንግዲህ ከማለፋችን በፊት ለቻናሌ አዲስ የሆናችሁ ሰዎች ዩቲዩብ ላይ ኢትዮ አፕ ብላችሁ ሰርች ብታደርጉ ታገኙኛላችሁ። ከዛም ቪዲዮስ የሚለው ላይ በመግባት ሙሉ በሙሉ እኔ ያስተማርኳቸውን ትምህርቶች ቪዲዮዎች ታገኛላችሁ። እያንዳንዱን ገብታችሁ ማየት ትችላላችሁ። ሰብስክራይብ አድርጉኝ የሚለቃቸውን ቪዲዮዎች እንደርሳችሁ ማለት ነው ጓደኞቼ። ወሬ አላብዛባችሁና ወደ ዛሬው ቪዲዮ ከመሄዳችን በፊት ግን አይከፈልበትም ማለት ነው። እስኪ ላይክ አድርጉ። ይሄንም ቪዲዮ ላይክ ያላደረጋችሁ ምን ልታደርጉ ነው? አድርጓ ላይክ። አንተኛ ወናት አይደብርም? ቪዲዮውን ያየው እንኳን ሰብስክራይብ አታደርግም? ካደርጋት ምን ጣጣ አለው? እሺ ቪዲዮውን ካልተመቻችሁ ዲስላይክ ማድረግ ትችላላችሁ። ቪዲዮውን ከወደዳችሁት ደግሞ ላይክ ማድረጋችሁን እንዳትረሱ። ወደ ዛሬው ቪዲዮ እንሂድ፣ ወደ ገደለው። እሺ ጓደኞቼ አሁን የማሳያችሁ እንግዲህ እዚህ ባለ ሞባይል ነው። ይሄን በዚህ ሞባይል እንግዲህ እንዴት ይሄኛው ሞባይልን በዚህኛው ሞባይል እንዴት ኮንትሮል እንደማደርገው አሳያችኋለሁ። ከዛ በኋላ ደግሞ በጀርመን ያለው ጓደኛዬን እንዴት እዛ ጀርመን ያለ በዚህኛው ሞባይሌ እንዴት ኮንትሮል አድርጌ በዚህ ሞባይሌ እንዴት የሱ ሞባይል መጠቀም እንደምችል አሳያችኋለሁ። አሁን ግን ለትምህርትም ይረዳ ዘንድ እንዴት ሞባይልና ሞባይል እንዴት እንደማገናኝ አሳያችኋለሁ። እነዚህ ሁለት አፕሊኬሽኖች እንግዲህ እዚህኛው ሞባይል ላይ መጫን አለበት ማለት ነው ጓደኞቼ። ግልጽ ነው አይደለ? ሁለቱም ሞባይሎች TeamViewer and quick support የምትለው ማለት ነው ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እነዚህን ሞባይሎች ሁለቱም ሞባይል ላይ መጫን አለበት። ውጭ ሀገርም ያለው ሊሆን ይችላል። እኛ አጠገባችንም እንግዲህ መጥለፍ የምንፈልጋቸው አክሰስ ማድረግ የምንፈልገው ሞባይል ላይ ሁለቱም ሞባይል ላይ እንጭናለን ማለት ነው። ከዛ በኋላ ምንድነው የምናደርገው? ለምሳሌ አሁን ይሄ ሞባይል በዚህ አክሰስ ለማድረግ ይሄ ሞባይል በዚህኛው ሞባይል ለመቆጣጠር ከፈለኩኝ quick support የምትለዋን ነው የምከፍተው። በዚህኛው ሞባይል ደግሞ TeamViewer የምትለዋን ነው የምከፍተው ማለት ነው። ተግባባን? ይሄኛው ሞባይል ግን በዚህኛው ልጠቀም ብል ደግሞ
ኩዊክ ሰፖርት የምትሰራውን ከፍታለሁ በዚህኛው ደግሞ TeamViewer የሚለውን ከፍታለሁ ማለት ነው ይሄኛው ሞባይል በዚህኛው ሞባይል ተቋጣሪ ላሳያችሁ አሁን ይሄኛውን በዚህ ለመቋጣር እንዳልኳችሁ ኩዊክ ሰፖርት የምትሰራውን ነው የምከፍተው እቺን ከፈትኩኝ እሺ ዳታ ያስፈልገናል ኢንተርኔት ያው ለማንኛውም ፌስቡክ ያው ቴሌግራም እንደምንጠቀመው ኢንተርኔት ኮኔክሽን ነው የሚያስፈልገው እዚህኛው ላይ ደግሞ አሁን ይሄ ሞባይል ለመቋጣር TeamViewer የምትሰራውን እከፍታለሁ ማለት ነው ጓደኞቼ ይሄው TeamViewer የምትሰራውን ከፈትን አፕሊኬሽኑን ካወረድን በኋላ እንከፍተዋለን ኩዊክ ሰፖርት የምትሰራውን ሁለተኛውን አፕ ካላወረዳችሁ እዚሁ ላይ ራሱ አውርዱ ይላችኋል ቼንጅ ነክታችሁ ማውረድ ትችላላችሁ ዝም ብለን ትንሽ እንጠብቅ አያችኋት እዚህ ጋር የመጣችው ኮድ ልክ እዚህ ጋር ፓርትነር አይዲ የምትሰራው ላይ ይሄኛው ሞባይል በራሱ ጊዜ ይሄን ኮድ ያመጣልናል አያችሁት ይሄኛው የምንጠልፈው ሞባይል አሁን ውጭ ሀገርም ያለው ሰው ቢሆን ለምሳሌ መጥለፍ ብንፈልግ ልክ ይሄን አፕ ስንከፍት እሱም እዛ ይሄን ኮኔክሽን ሲከፍት ማለት ነው ይሄንን ኮድ ውጭ ሀገር ሆኖ ቢነግረን እዚህኛው ሞባይላችን ላይ ብንሞላው በሙሉ ይሄን ሞባይል አክሰስ ማድረግ እንችላለን ላሳያችሁ አሁን ይሄን ኮድ እዚህ ጋር ሞልቼ ላሳያችሁ ምን ያው እዚህ ጋር ያው የሞላው ስለነበረ መጣልኝ እሺ ልክ እንደዚህ ከሞላው በኋላ ሪሞት ኮንትሮል የምትለዋን አያትችን እንነካታለን ያው እንግዲህ ውጭም ያለ ጓደኛችን ቢሆን ይሄን ኮድ ከላከልን እዚህ አፕሊኬሽን ላይ ገብቶ እቺን ኮድ ስንሞላ እሱ ጋር ፍቃድ ይጠይቀዋል አሁን እዚህኛው ሞባይል ላይ ተመልከቱት ልክ ይሄን ስንነካ ውጭም ሀገር ቢሆን ይሄ ጥያቄ ይመጣልታል ደኒ ኤንድ አለው የሚል አያችሁት እዚህ ሞባይል ላይ ውጭም ሀገር ካለ እንግዲህ አለው የሚለውን ይነካልናል ማለት ነው አለው የሚትለዋን እቺ መንካት ብቻ ነው በቃ እቺን ስንነካ ኮኔክቲንግ እያለ ነው እንደው ኔትወርኩ ጋር ትንሽ አዝግ ስለሆነ ነው እንደምታዩት አሁን አውቶማቲካሊ ተገናኘ ማለት ነው ጓደኞቼ አሁን እዚህ ሞባይል ላይ የምታዩት በሙሉ የዚህ አፖች የዚህ በቃ ያንዳንዱ ነገር ነው ቪዲዮ ሁሉ ገብቼ በዚህ ሞባይል ማየት ይችላልኝ ላሳያችሁ ይሄው የዚህ ሞባይል ነው እንግዲህ ተመልከቱት ይሄ ሞባይል ይሄው መደወያ ቦታ አለው ይሄ ሞባይል ባክ ለማባባል እንግዲህ ይሄው እዚሽ ጋር ናቸው ይሄ ነገር በዚህ ነው የምንጠቀመው ባክ ለማለት ሪሰንት በተን ምናምን እና በዚህ ሞባይል ይሄው መነካካው በሙሉ የዚህኛው ሞባይል ነው ተመልከቱት አያችሁት ታችኛው እዛኛው ሞባይል ላይ እንዴት እንደሚሄድ ለምሳሌ ዩቲዩብ ገባ ደሞ ምንድነው አሁን እንደዚህ ኢንተርኔት ዩቲዩብ ምናምን ብትጠቀም ቪዲዮ ባይ ማለት ነው በርግጥ ድምጹ ዛኛው ሞባይል ላይ ነው እንጂ እዚህኛው ሞባይል ላይ አይመጣም ድምጹ ማለት ነው እና ውጭም ሀገር ቢሆን በሱ ኢንተርኔት ነው ቪዲዮ ማየው ምስል ማየት ይችላልው ግን በዚህኛው ኢንተርኔት ብር ነው የሚቆጥረው በእኛ ኖርማል ልክ ፌስቡክ እንደምንጠቀመው ምናምን ነው የሚቆጥረው እና ያው በዚህኛው ሞባይል አሁን የፈለኩትን ብገባ አሁን አክሰስ እያደረኩ ያለሁት የዚህ ሞባይል ነው ዩቲዩብ ቪዲዮ አፕሎድ ባደረግ ቪዲዮ ብገባ እንኳን ራሱ በዚህ ቪዲዮ ለአፕሎድ ለማድረግ ብገባ የዚህኛው ሞባይል ቪዲዮ ውስጥ ነው የምገባው እንጂ የዚህ ቀፎ ላይ ያሉትን ቪዲዮዎች አይደለም ያመጣልኝ አፕሎድ አድርግ እንኳን ብል ማለት ነውና የፈለኩትን ሞባይል እንግዲህ ውጪ ሆኖ እንኳን ላስተካክልለት ብል የተለያየ ነገሮች ልጠቀም ብል እኔ እዚህ ሆኜ የፈለኩትን ነገር ላስተካክልለት ይችላል ወይም ምናምን እና ብዙ ነገሮች ማስራት እንችላለን የፈለኩትን አሁን ለምሳሌ እዚህ ጋር ሆም በተን ተጭኜ ልውጣ ይሄው መደወያ ቦታ ላይ ብገባ ኮንታክት ባወጣ ወይ ኮል ባረግ ምናምን በዚህኛው ስልክ ነው እዚህ ጋር አሁን ብገባ 99 ብቻ ይሄው በዚህ ስልክ ነው የሚደውለው ብሩን በዚህ ነው የተለያዩ ነገሮች ማለት ነው ጓደኞቼ እንግዲህ እያንዳንዱ ነገር በዚህ ሞባይል ለምጠቀመው ይቅርታ ሆም አሁንም ሆም በተልጣና ይሄው አሁን አፕሊኬሽን ለምሳሌ አንዱን አፕሊኬሽን ባጠፋበት እስኪ ይሄን አፕሊኬሽን አሁን ላጥፋው ሶሪ ይሄን አፕሊኬሽን ላጥፋው አንኢንስታል አያችሁት እዚህ ጋር ዲሌት ሳረጋው እንኳን ዲሌት አደረኩት ሙሉ ኮንትሮል ያደረኩት ማለት ነው የፈለኩትን ነገር በዚህ ሞባይል አሁን ስጠቀም የዚህን ሞባይል እያንዳንዱ ነገር ነው ፌስቡክን የዚህን ፌስቡክ አካውንት ነው የሚከፍተው ያው ፌስቡክ ለምሳሌ ብከፍት ያው የዚህን አካውንት ነው ጓደኞቼ ልብ አድርጉ የዚህ ሞባይል ላይ ያለውን አካውንት ነው እንግዲህ የከፈትኩት አያችሁት በቃ ወጣው እስኪ አሁን ይሄን ማሳያችሁ እዚህ ሞባይል ላይ አድርጌ እዚሁ አጠገብ ያለው ሞባይል ጠልፌ ነው እያሳያችሁ ያሉት አሁን እንደምታዩት የራሱ የሞባይሉ ሆም ላይ ነው ይሄ ሞባይል እየተጠቀምኩት አይደለም አሁን ይሄ ሞባይል አክሰስ አድርግብል እንዳልኳችሁ TeamViewer ላይ ብገባ እስካላቋርጦ አፑን እስካልዘጋቢ ድረስ ይሄው ሞባይሉን ኮንትሮል ማድረግ ይችላል ባክ ማለት ከፈለኩኝ አያትቺ ወደ ኋላ መመለሻዋን በተን ነካለውኝ እቺኛው ማለት ነው ይሄው በቃ እና በዚህ መልኩ አንድን ቀፎ አሁን በዚህ ስልክ ይሄንን ስልክ ተቆጣጣሪው ነው ያሳየዋችሁ በዚህ ቀፎ ማለት ነው ጓደኞቼ እስኪ አሁን ደግሞ ጀርመን ያለውን ጓደኛዬን ካሜራ ሁሉ አብርቼ ጀርመን ይያለ እንዴት ካሜራውን ሁሉ መቆጣጠር እንደምችል አሳያችሁ ይሄንን አሁን ሞባይል እንግዲህ ልዝጋው
ይሄው ለመዝጋት እቺ መንካት ነው ለምሳሌ ይሄን አፕል ዝጋው ብል ይሄው እቺ ነካለውኝ ከዛ ክሎዝ የምትለውን በመንካት ኦኬ መውጣት ይችላል ይሄው በቃ አሁን ዘግቼዋለሁኝ ከዚህ ሞባይል ወጥቷል አፕሊኬሽኑ እሺ አሁን እዚህ ጋር እስኪ ጀርመን ያለው ጓደኛዬን ላናግረውና በቴሌግራም ኮዱን ይላክልኝና እንዴት እዚህ ቁጭ ብዬ የሱን ሞባይል መቆጣጠር እንደምችል አሳያችሁ አፕሊኬሽኑን ልክፈትለትና ኮዱን ላክልኝ በለው ይሄው እኔ TeamViewer ላይ ልግባ እሱ ደግሞ እዛ ኩዊክ ሰፖርት የሚለው ላይ ይገባል ማለት ነው ጓደኞቼ እሺ ይሄው TeamViewer አፑን ልክፈተውና ያው አፑን ከፈኩት አሁን ኮዱን እሱ ጋር ይልክልኛል ማለት ነው ጓደኞቼ ቴሌግራም ላይ ልጠብቀውና ይሄው እንደምታዩት አሁን ኮዱን ልኮልኛል እቺን ኮድ ኮፒ አድርጌም ቢሆን እዛ ሞላዋለሁ ማለት ነው TeamViewer ላይ ይሄው አፕሊኬሽኑን ይሄው TeamViewer ላይ እዚሽ ጋር ሪሞት ኮንትሮል የምትለው ላይ ኮዱን አስገባውት ማለት ነው ጓደኞቼ ይሄው እሱ ጋር አሁን እሱ ጋር አለው ኤን ደኒ ብሎ ይጠይቀዋል እሱ ጋር ልክ እንደዚህ ሲጠይቀው ይፈቅድልኛል ማለት ነው ጓደኞቼ የት ጀርመን ሀገር ሆኖ ይሄን ኮርስ አስገባ እንደምታዩት ፈቀደልኝ ማለት ነው ጓደኞቼ አያችሁት እሱ የት ጀርመን ሀገር ነው ያለው ጓደኞቼ ይሄው አያችሁት አሁን ይሄ የት ነው ጀርመን ሀገር ያለው የጓደኛዬ የመሐመድ ሞባይል ማለት ነው ጓደኞቼ ይሄው ይሄ አፕ እንግዲህ እነዛ አፖች በሙሉ እኔ ጋር የሉ አሁን የሱ ሞባይል ነው ዩቲዩብ ከፍት የፈለኩትን ነገር ባረግ ማለት ነው ጓደኞቼ እስኪ አሁን ካሜራውን የሱን ካሜራ ፈልጌ ከፍቼ ላሳያችሁ ይሄው እዚህ ጋር ካሜራ ሶሪ እንግዲህ ኔትወርካችሁ ትንሽ አዘ ከሆነ ካሜራው ላይ ለምሳሌ ብገባ የልጁ ካሜራ ላይ አያችሁት ይሄ የማየው እንግዲህ ቦታ የት ነው ጀርመን ነው ማለት ነው ጓደኞቼ እንደምታዩት ጀርመን ሀገር ላይ ነው ይሄን ነገር አረበለ ካሜራው ነው እሱ ሞባይል ላይ እንግዲህ እየቀረጸ ነው ማለት ነው እንደዚህ ጓደኞቼ ካሜራው ያው አያችሁት ማኪና ምናምን ይሄ የጀርመን ሀገር እንግዲህ የጓደኛዬ ስልክ ነው ካሜራውን ከፍቼ ያየው ነው ሪከርድ ማድረግ ይችላልው እዚህ ጋር እንግዲህ ቪዲዮዎችንም ሪከርድ ማድረግ ይችላልው ልውጣ እስኪ ሰዎች ሲመጡ ያሳየ ነው እሺ ዩቲዩብ ገባ የሱን ዩቲዩብ ነው የምከፍተው ያስቸገራቸው ነገሮች አፕሊኬሽን ውስጥ ገባ አፕስ የሚለው ገባ የሱ አፕሊኬሽኖች ናቸው አፕሊኬሽን ሁሉ ማጥፋት ይችላልው የተለያዩ ነገሮችን እንግዲህ ሞባይሉን መፈተሽ ይችላልው የተለያዩ ነገሮችን ማድረግ ይችላልው ማለት ነው ጓደኞቼ አሁን እሱ ሞባይል ላይ ሞባይል ፐርሰንቱ 50% ነው የማን የሱ ሞባይል ዋይፋይ እየተጠቀመ ነው ያለው ብሉቱዝ ከፍቷል አሁን እስኪ ፌስቡክን የሱን ፌስቡክ ልክፈተውና ላሳያችሁ አሁን ይሄ ፌስቡክ የሚለውን ብነካው የሱ ሞባይል ላይ ነው የሱን ፌስቡክ ከፈትኩት ማለት ነው ጓደኞቼ ይሄው እንደምታዩት ይሄ ማን ነው የሱ ፌስቡክ ነው የኔ ፌስቡክ አይደለም እና ውጭም ሆኖ እንግዲህ አፕሊኬሽኑን ዲሊት ማድረግ ይችላል መጠቀም ይችላል የተለያዩ ነገሮችን ማድረግ ይችላል ማለት ነው ከቪዲዮ እንግዲህ በርካታ ነገሮችን እንደተማራችሁበት ተስፋ አደርጋለሁኝ ሁለቱንም አፕሊኬሽን ሊንኮች እንግዲህ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ አፕሊኬሽኑን በዛ መልኩ ማውረድ ትችላላችሁ በቀጥታ ከዲስክሪፕሽን ቦክስ ላይ ሊንኩን ወስዳችሁ አፖቹን ማውረድ ትችላላችሁ ጓደኞቼ ለመልካም ነገር እንጠቀምበት በዚህ አፕሊኬሽን ለመጥፎ ነገር እንጠቀምበት ብንል እንኳን በጣም ብዙ ነው ምክንያቱም ካሜራ እንኳን ሞባይላችንን ቤታችን ውስጥ አስቀምጠው በሌላ ሞባይል የፈለግነው ነገርኛ መቀረጽ ይችላሉ የተለያዩ ነገሮች ማድረግ ስለሚችሉ ጥንቃቄ እናድርግ ያው እንደ አፖችንም እንግዲህ በዛ ለመጥፎ ነገር መጠቀም ስለምንችል ማለት ነው በተረፈ ያላችሁበት ፍቅር ሰላም ጤና እመኝላችኋለሁ ወደ ቻናሌ ተከታታዮች መልካም ጊዜ ቻው